አሁን ደግሞ የምናየው ስለ አውቶማቲክ የዩኒት የሲኤስኤስ ዩኒት አሳይንመንት ይሆናል። ይህ ማለት የአውቶ ኪ ማለት ነው። ማንኛውም የሲኤስኤስ ሩል እነዚህም ማለት እንደ ማርጅን፣ ፓዲንግ እንዲሁም ሃይት በዲፎልት አውቶ ዩኒት ነው አሳይን የሚደረጉት። ግን እኛም አውቶ ዩኒትን በራሳችን መንገድ ለተለያዩ ጠቃሚ የሆኑ ዲዛይኖች መጠቀም እንችላለን። አሁን ለምሳሌ እዚህ ጋር ክላስ እንስጥና እንደ ቅድሙ ፈርስት እንበለው። ከዛ በኋላ ሴቭ እናርገውና ስታይል ላይ ሄደን ፈርስትን ቦርደር እንስጠው። ይህም 2 ፒክስል ሳይዝ ይኖረው። ከዛ ሶሊድ ይሁን። ከዛ ብላክ እናርገው። ሴቭ ብናርገው ቦርደሩን እናያለን። ያው ብዙ ጊዜ እዚህ ጋር መጥቼ ለምሳሌ ዊድዙን አውቶ ብዬ ዩኒት ብሰጠው ምንም ለውጥ አላይም። ሳይዙን ቢጨምረው ቀንሰው። ግን ለምሳሌ ዊድዙን መወሰን ከፈለኩኝ አንዳንድ ጊዜ የምናደርጋለን የዲቫይሳችንን ስክሪን ሙሉን ማጠቀም ካልፈለግን የራሳችን ዋጋ መስጠት ከፈለግን እዚህ ጋር ዊድዝ ብለን ማክስ ዊድዝ ብለን እንዲሁም ለሀይቱ ለምሳሌ 11000 ፒክስል እንለዋለን። እና አንዳንዴ ትልቅ ስክሪኖች ላይ ዌብሳይት ስናይ ዌብሳይቱ መሀል ላይ ተቋርጦ ካየን ወይም መሀል ላይ ቁጭ ካለ ይህንን መንገድ እየተጠቀሙ ነው። ስለዚህ እንደምናየው አሁን ሳይዙ ሲሰፋ ማክሲመም ዊድዙ የሚሆነው 11000 ፒክስል ብቻ ነው። ከዛ ውጭ ግን ሳይዙ 11000 ካነሰ ወይም ቀጥታ ወደ 11000 ከደረሰ ያው ሙሉውን የዌብሳይቱን ሳይዝ ይይዛል ማለት ነው። እና ይህንን መሀል ላይ ለማስቀመጥ ብፈልግ ምንድነው ማድረገው? በሁለቱም መንገድ እዚህ ጋር መጣና ለምሳሌ ማርጅን ልና ሌፍት ልና ማርጅን ሌፍት ብዬ ለምሳሌ 30 ፒክስል ሰጠዋለሁ። ማርጅን ራይት ብዬ እንዲሁም 30 ፒክስል ሰጠዋለሁ። ሴቭ ባረገው ምንም ለውጥ አይታይም። አሁን አክቹአሊ ይታያል ለውጥ ጨምረው እንደምናየው በሁለቱም ሳይድ መሀል ላይ አልሆነም። እና የግድ መሀል እንዲሆን ከፈለኩኝ ቀላሉ መንገድ ምንድነው? እዚህ መጥቼ እነዚህን ዋጋዎች አውቶ ማድረግ ነው። አውቶ ዩኒት ከሰጠነው ብራውዘሩ ወይም CSS ራሱ የብራውዘሩን ሳይዝ ካልኩሌት አድርጎ እኩል የሆነ ዋጋ ይሰጣቸዋል። እንዲህ ሴቭ አድርጌ ሙሉ ስክሪን ባረገው እንደምናየው በሁለቱም በኩል በግራም በቀኝም እኩል ቦታ ተሰጥቷቸዋል። ይህንን አንስተን ከፈለግን ከላይና እስከታች ባዶ አድርገን ከጎንና ከግራ በዚህ መልክ ማሳጠር እንችላለን። ምንም ለውጥ አይመጣም። አንዱ የአውቶ ጥቅሙ ይሄ ነው። ሌላው ደግሞ የአውቶን ዩኒት ኦቨርፍሎው የሚል የሲኤስኤስ ሩል ላይ ልንጠቀምበት እንችላለን። መጀመሪያ ኦቨርፍሎው ምንድነው የሚለውን እኔ ለምሳሌ እዚህ ጋር ልምጣና ረጅም ቴክስት ልጨምር። ይህንን ኮፒ እናርገውና ደጋግመን ፔስት እናርገው እና ራፕ እናርገው ቪው ብለን በዚህ መልክ እና ትንሽ ላተልቀው። እንግዲህ እንደምናየው ብዙ ቴክስት አለን። ሴቭ ስናርገው ይህን እናያለን። እና ማክሲመም ዊድዝ ያው 11000 ፒክስል ነው ብለናል። ሃይቱን ግን ፊክስ ብናረገው ሃይት ብለን ለምሳሌ 400 ፒክስል እንበል እና 400 ፒክስል ውስጥ እንግዲህ ሊቀር ይችላል እና ሳንሰው ወደ 200 እናርገው። እንደምናየው ቴክስቱ ከዲቭ ውስጥ አልፎ ሄዷል። እዚህ ጋር መጥቼ ባክግራውንድ ብሰጠው እና ይህንን እንጠቀም ሴቭ እናርገው። እንደምናየው ጥሶ ሄዷል። ግን ሙሉ ስክሪን ባረገው አሁንም ጥሶ ሄዷል። እና ኦቨርፍሎውን ተጠቅመን የዚህን ቴክስት አቀማመጥ ወይም እይታ ማስተካከል እንችላለን። ይህ ማለት እዚህ ጋር መጥቼ ኦቨርፍሎው ብዬ ሄድን ብል ከቦክሱ ጥሰው የሄዱትን ነገሮች በሙሉ ይሸፍናቸዋል እና ምን እንዳለ ማወቅ አንችልም። ከፈለግን ደግሞ ስክሮል መጨመር እንችላለን። እንግዲህ እንደምናየው እዚህ ጋር ስክሮል ባር ይታያል። ወደ ታች ወደ ላይ ማለት እንችላለን። ሌላው ደግሞ ያው አውቶን መጠቀም ነው። ሴቭ ስናደርገው ስክሮልን ከመጨመር ራሱ አውቶ ያንን ስክሮል ባር ጨምርልናል ማለት ነው። እና አንዱ የሚቀለም መንገድ ኦቨርፍሎ ላይ ስክሮልን መጠቀም ነው እና በዛ መንገድ ይህን ሊያስተካክልልን ይችላል። እንዲሁም ሆሪዞንታል ስክሮል የሚጨምርልናል ማለት ፊክስ የሆነ ዊድዝ ካለን ለምሳሌ ይህንን 200 ባረገው እና ስክሮል ብል ይሄ ምንም ለውጥ አያመጣም። ማክስ ዊድዝ ስለሆነ ነው። እንግዲህ ምንም ለውጥ የለውም ያው ዊድዝ ላይ። ስለዚህ እንዳለን ተዋለን። ግን ስክሮልን እንጠቀምን አውቶን ብራውዘሩ ወስኖ ያው ምን ያህል ቦታ ላይ ይህ ቴክስት መቀመጥ እንዳለበትና መቼ ስክሮል ባር መጨመር እንዳለብን መግለጽ እንችላለን። እንግዲህ ያ ነው ጥቅሙ የአውቶ ዩኒት።